تنا تزتا ميل لبني تزتا يا تنا تزتا ميل لبني ما تعلم هيالك يا كرهبني يمتعلني بفرس بميلة سالسو يمتعلني بفرس بميلة سالسو ما تشبك لو يوكال اندسو يالسو يعني اهم على لانت موزيك انا ولانت موزيك انا يعني اهم على لانت موزيك انا ولانت موزيك انا تزتان مودلين افقوت بزوك زي تزتا من بميبال ريتم يمي سرى مسلشان ويم سلتمت سلتمتو يتزتا سلتمت من بميبال ويم سي ورا كسماش والز من عمن سي بال سمتش كونا والز مالت كاونت ميارغو سوس سوس نغروچن بيا انداند تنكارا متلاي 1 2 3 1 2 3 1 2 3 از يوست የልብ ትርታሽ እዚህ ውስጥ መካተት አለበት ወይም ደግሞ ስዘፍኒ ከዛ ዛምት ውስጥ ሆነሽ ቢያስጠላም ባያስጠላም አትሊስት አንድ ነገር ማገባደድ አለብሽ የምትን ነገር እዛ ማጠቃለል አለብሽ ከዛ በኋላ ደግሞ ስለ ቅላጼ ስለ ድምጽ መጠንቀቅ ይኖርብሻል አይደል ምክንያቱም ይሄን መልሽ ምንድነው እንዲህ አይነት ሙዚቃዎች በጣም ሪትሚካሊ ፓንች መሆን አለባቸው እሱን አላደረክሽ ሁለተኛ ደግሞ ድምጽሽ በራሱ ስትቀልጪ እንዲሁ የመሰለሽን አመሳስለሽ ነው እንጂ በትክክል እንዴት መቀለጽ አለበት ወይም ደግሞ እንዴት ነው ካስ የተለያየ የትዝታ የተሰሩ ዜማዎች አሉ በትዝታ እንዴት ነው እነዛ ዜማውያን ያዜሙት የሚለውን ነገር በትክክል አልሰማሽም ለማስመሰል ትዝታ ያንተነ ትዝታ የለብኝ تزتا يانتنا تزتا ملبني ما تعلهو يالك يا كرهبني يمتعلني بفرس بميلة سلسو يا جرش يمتعلني بفرس بميلة سلسو ما تبك لو يا كالن دسو يا لسو መረጋጋት አለበት ለማለት ነው ይሁሉ ካፈጠንሹ አይሆንም ትዝታ ካልተረጋጋ አይመጣ እዛ ካውንት ውስጥ መግባት አለበት እንደዛ ሲሆን በትክክል ቦታ ጊዜ ይኖርሻል ለመተንፈስ ለማስዋብ ምናምን ለተለያዩ ነገሮች አንድ ግርሽ ሌላ ይረግጣል እጅሽ ሌላ አንቺ ደንግጠሻ እሱን ማስተካከል ነው ብቻል ድምጽሽ ግን ሳስበው ብትለማመጂ ለውጥ የሚያመጣ ይመስለኛል እና እንደ ውድድር ከሆነ ባይሆን ነው የሚሻለው እንደ ውድድር ግን ብትለማመጂ የምትቀየሪ ይመስለኛል እንዲሁ ሳስበው ስለዚህ ብትለማመጂ ይሻልሻል ውድድሩ ቀርቶብሽ